ሰላም ጤና ይስጥልኝ ክፍል ተማሪዎች መምህር መሐመድ ነኝ የቻፕተር ቱ ምዕራፍ ክፍል ቱ የምዕራፍ ሁለት ክፍል ሁለት ውይይታችን ምንድን ነው የሚለው ስ ፓርት ግሬት ኮመን ፋክተር ጂሲኤፍ ሊስት ኮመን መልቲፕል ኤልሲኤም ኦፍ ናራል ነምበርስ ነው ውድ ተማሪዎች እዚህ ጋ የምታያቸው ሁለት ቃላት አሉ እዚህ ጋ ግሬተስት ይላል ትልቁ ነው እዚሽ ጋ ስንመጣ ግን ሊስት ነው የሚለው ትንሹ አሁን ብዙ ጊዜ ይገነማቸዋል ልጆች ተማሪዎቼን ሰርች ሳደርጋቸው ይህንን በሽምደዳ ነው የሚይዙት ምን ለማለት ፈልጌ ነው ኮመን ፋክተር ከተባለ ኮመን ፋክተር ከተባለ ግሬተስት ነው የሚባለው ኮመን መልቲፕል ከተባለ ደግሞ መልቲፕል ከተባለ ደግሞ ሊስት ነው የሚባለው ብለው በአእምሯቸው ይችን ደጋግመው ደጋግመው በማለት በአእምሯቸው ላይ ሴቭ በማድረግ ነው የሚዙትና የሆነ መዘንጋት ሲኖር አብሮ እርሳት ይመጣል ማለት ነው ከዛሬ ጀምሮ እናንተም የዚህ አይነት ሀሳቡ ካላችሁ እንዲህ በሽምደዳ ሳይሆን እዚ ጋ ፋክተር ላይ ለምን ግሬተስት እንደተባለ እና መልቲፕል ላይ ደግሞ ለምን ሊስት እንደተባለ ፅንሰ ሀሳቡን መያዝ ነው የሚጠበቅባችሁ ውድ ተማሪዎች እና ይችን በደንብ ተከተሉኝ ከዚህ በኋላ ሽምደዳ አያስፈልግ ሽምደዳ አያስፈልግም ማለት ነው እስኪ ለምን እንደተባለ አሁን እዚህ ጋር አስራ ሁለትና አስራ ስምንት የሚባሉ ሁለት ቁጥሮችን ሰጠውኝና የአስራ ሁለትና የአስራ ስምንትን አካፋዮች በሙሉ ሊስት እናደርጋቸዋለን የአስራ ሁለት አካፋዮች ለምሳሌ እንደምታያቸው እዚህ ጋር የአስራ ሁለት አካፋዮች አንድ ሁለት ሶስት አራት ስድስት እና አስራ ሁለት ናቸው የአስራ ሁለት አካፋዮች ማለት ነው የአስራ ስምንት አካፋዎች ደግሞ እንደምታዩት አንድ ሁለት 3 ስድስት ዘጠኝና 18 ናቸው አሁን አካፋዮች እንግዲህ ስንባል አንድን ቁጥር ካለቀሪ ሊያካፍለው የሚችል ማለት ነው አካፋዮችን ሊስት አድርጉ ስትባሉ አንድን ቁጥር የአንድ ቁጥር አካፋይ ማለት ያንን ቁጥር ካለ ቀሪ ወይም ሪሜንደሩ ዜሮ የሆነ ሊያደርጉ የሚችሉ አካፋዮችን መዘርዘር ማለት ነው አደለ አሁን የ12 አካፋዮችን ሊስት አድርጉ ስትባሉ አበቃ ሌላለን ወይ ስንል ሌላ የለንም በዚ ዙሪያ ላይ ማለት ነው እና አካፋዮች ያልቃሉ እዚህ ጋር አንድ ነጥብ የምትይዙልኝ ነገር አካፋዮች ምንድነው ናቸው አላቂ ናቸው ብዙ ሊሆኑ ይችላሉ ብዙ ሊሆኑ ይችላሉ ለምሳሌ የ 7 ሁለትን አካፋዮች ብንባል እንደዚህ የአስራ ሁለትን አካፋዎች በቀላሉ ሊስት እንዳደረግናቸው በቀላሉ ሊስት ላናደረጋቸው እንችላለን ብዙ ሰዓትን ወይም ብዙ ጊዜን ሊፈጅብን ይችላል ዞሮ ዞሮ ግን አካፋዮች ምንድን ናቸው ፋይናይት ናቸው አላቂ ናቸው ማለት ነው ልንጨርሳቸው የምንችለው ነው በቃ አሁን እዚህ ላይ ነው ፅንሰ ሀሳቡ እንግዲህ አንድ ደግሞ ወደ ቀጣዩ ገጻ እንደሄድ ውሰዳችሁማ ውሰዳችሁና እዚህ ጋር አምስትና ሶስት ይታዩቸኋል እዚህ ጋር ሊስት ያደረግኳቸው ነገሮች ደግሞ ምንድን ናቸው ብዜቶች ናቸው የአምስት ብዜት አምስት ከራሱ ነው ከቁጥሩ የሚጀምረው እንግዲህ ብዜትን ሊስት ስናደርግ አንድን ቁጥር ብዜትን ሊስት ስናደርግ ከራሱ ከቁጥሩ ነው የሚጀምረው የአምስት ብዜት ከተባለ አምስት ከዚህ አስ አምስት እንደምርበት አስር አስ አምስት እንደምርበት አስራ አምስት አምስት እንደምርበት ሀያ ሀያ አምስት እያለ ይሄዳል እና ተውኩት ይሄው ዶት ዶት ማለት ነው ናቸው አሁን እዚህ ጋር ደግሞ ምን ተረዳችሁ ብትባሉ መጨረስ ስለማንችል የተወሰኑትን ገለጽንና ተው ነው እንጂ መጨረስ አንችልም እድሜያችን እስከሚያልቅ ድረስ ብንቀጥል የቁጥር መጨረሻው ስለማይታወቅ ብዜቶች ምን ያደርጋሉ ኢንፋይናይት ናቸው ቅድም አካፋዎች ምን አልኳችሁ ፋይናይት ብዜቶችስ ኢንፋይናይት ናቸው ማለት ነው ኢንፋይናይት ናቸው አሁን ፅንሰ ሀሳቡ እዚህ ጋር ነው ብያቸዋለሁ ስለዚህ የአንድ ነገር አሁን ወደኋላ ልመልሳችሁና የአንድ ነገር መጨረሻው የሚታወቅ ከሆነ የአካፋይ መጨረሻው ይታወቃል የአካፋይ መጨረሻው የሚታወቅ ከሆነ ምንድን ነው ማለት ነው ስለዚህ እዚህ ላይ እንግዲህ ፅንሰ ሀሳብ ዋናው ነገር እዚህ ጋር ነው ያልኳችሁ ምንድን ነው አንድ ነገር መጨረሻው የሚታወቅ ከሆነ ትልቅ ልንለው እንችላለን አንድ ነገር መጨረሻው የማይታወቅ ከሆነ ግን ትልቅ የሚባል ነገር የለው ማለት ነው እና እዚህ ጋር አካፋዮች አካፋዮች እንደምታያቸው ልብ በሉ ልንደክም እንችላለን ብዙ ሊሆኑ ይችላሉ ኢንፋይናይት ማለት ብዙ ናቸው ማለት አይደለም የማያልቁ መጨረሻው የማይታወቅ ልንቆጥረውን ወይም ይህን ያክል ካውንት ልንለው የማንችል ማለት ነው እና እዚህ ላይ ፋክተሮች አካፋዮች ግን ፋይናይት ናቸው ልንቆጥራቸው ልንጨርሳቸው የምንችለው ናቸው እና እንዲህ ከሆነ ምን ይሆናል ማለት ነው ትልቁን መናገር እንችላለን ለዚህ ነው እንግዲህ ኮመን ፋክተር ፋክተሮች ወይም አካፋዮች ፋክተር በምንልበት ጊዜ ግሬተስት የምንለው እዚ ጋር ወደ ብዜት ስመጣላችሁ ግን ብዜት መጨረሻው አይታወቅም መጨረሻው ካልታወቀ ስለ ትንሹ ጉዳይ ነው የምናወረው ስለ ትንሹ ነው የምናወራው የትኛውን ትንሽ የትኛውን ትልቅ ወደሚለው ደግሞ ልምጣላችሁ አሁን ከዚህ በመቀጠል እንግዲህ እዚህ ጋር የ12 እና የ18 አካፋዮች ይህና ይህንን አድርገናል በጋራ ሊያካፍሏቸው የሚችሉ ቁጥሮችን እንደምታያቸው ሰርክል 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 አድርጌላቸኋሉ የ12 እና የ18 አካፋዮች ሁለት ሶስት እና ማን ነው ስድስት የጋራ ሁለቱም ጋር የሚገኙ ኤሌመንቶች እነዚህ ናቸው ሁለቱም ጋር የሚገኙ ከዚያ በኋላ የትኛውን ነው የምንለየው ግሬተስት ትልቅ የሆነውን አንድን የተውቋት ምንድ ነው አንድ የማንኛውም ቁጥር አካፋይ ስለሆነች እሷን ያው ኮንሲደር እናረጋታል እናስባታለን በማለት ነው ስለዚህ ሁለት ሶስት እና ስድስት ናቸው ግሬተስቱ ማነው ትልቁ ነው ማለት ነው ስድስት እዚህ ጋር ስንመለስላችሁ ወደ ብዜት ደግሞ ብዜቶችን ሊስት የአምስት ብዜት እንደምታዩት ሊስት አድርጌ ዘርዝር በከፊል ማለት ነው በከፊል የሶስትንም በከፊል ከዚያ በኋላ ምንድነው የምናደርገው ለመጀመሪያ ጊዜ ሁለቱ ቁጥሮች ጉዞ በሚያደርጉበት ብዜታቸውን ሊስት እያደረጉ እየዘረዘሩ በሄዱ ጊዜ የሆነ ቦታ ላይ በጋራ የሚገናኙበት ቦታ አለ እሱ ማነው ነው እና እዚጋ ስንሄድ 15 ለ15 ጋዜጋ ጉዞ ስታደርግ እና ይችኛውም ጉዞ ስታደረግ ስንት ላይ ተገናኙ 15 የሚባል ቁጥር ላይ እና የሁለት ቁጥሮች እንግዲህ ግሬት ኮመን ፋክተር ቢባል ሶስት ይሆናል የ12 እና የ ደግሞ የአምስትና የሶስት ሶሪ ደግሞ ኤልስኤም ሊስት ኮመን መልቲፕል ከተባለ 15 ይሆናል ማለት ነው። ብዙ መልቲፕል አላቸው ብዙ ብዜት አላቸው ከነዚያ ውስጥ ኮመን የሆነው የጋራ የሆነው ስንት ነው 15 ነው። ከዛ በመቀጠል እንግዲህ ትንሽ የተባለበት ጥንሰ ሀሳቡን ከያዛችሁት ካሁን በኋላ ከሽምደዳ መውጣት ይኖር ትንሽ የተባለበት ምክንያት ስለማናውቅ እና ሌላ የጋራ የሆነ ብዜቶች አሉ ትልቁ ትልቁ ብዜታቸው ቢባል ማወቅ ስለማንችል ነው እና አሁን ለምሳሌ ሶስትና አምስት ሌላ የት ላይ ይገናኛሉ ብንል ከዚያ ሰላሳ ላይ ይገናኛሉ ለሁለተኛ ጊዜ ሰላሳ ላይ ይገናኛሉ በነገራችን ላይ ልጆች እዚ ላይ አንድ ነገር ልንገራችሁ ትንሹን የጋራ ብዜታቸውን ካገኛችሁ ለሁለተኛ ጊዜ ብጠየቁ አሪፍ ነገር ፖይንት የምትይዙልኝ ነገር ለሁለተኛ ጊዜ ስንት ላይ ይገናኛሉ እንደዚህ ሊስት እያደረጋችሁ እንደዚህ እየዘረዘራችሁ ስደክሙ ከኋላችሁ ያ የአራዳ ልጅ የአራዳ ልጅ መሆን ያለባችሁ እንዴት አድርጋችሁ መሰላችሁ ቴክኒካዊ አካሄድ ሰአት ይፈጃል ምክንያቱም ለሁለተኛ ጊዜ አልኳችሁ አደ ለሀምሳኛ ጊዜ ስንት ላይ ይገናኛሉ ብላችሁ የፈተናው ሰዓት አልቆ ቀኑም መሽቶ እንኳን አደርሱበት አድካሚ ነው የሚሆነው እንዴት ነው ቴክኒኩ ታዲያ ከተባለ የመጀመሪያ የተገናኙባትን እሷን ማወቅ ግድ ይላል አስራ አምስት አልን በዚህ ምሳሌ በሰጠችሁ ምሳሌ መሰረት ለሁለተኛ ጊዜ ከሆነ ጥያቄው ሲባዛ በሁለት ሰላሳ ላይ ይገናኛሉ ለአስረኛ ጊዜ ስንት ላይ ይገናኛሉ 15 ሲባዛ በ10 150 ላይ ይገናኛሉ ቼክ ማድረግ ትችላላችሁ በዚህ መንገድ መሄድ ይቻላል የሚለውን እነዚህ ሁለት አክቲቪቲዎች ይቺ አክቲቪቲ እና አክቲቪቲ እዚህ ጋር ያለችዋ እንድንሰራ የምታሳይ ነች ወደ ኤግዛምፕል ስንሄድ የ18 እና የ27 ን ያው እዚህ ከሰርቶላችኋል እንግዲህ ተመልከቱ ማንን ነው ፈልጎ የሚለው እሱን ያልፈዋሉት አንደኛ ተሰርቷል ሁለተኛ ያስረዳው በደንብ ግሬት ኮመን ፋክተር ለዚህኛው ግጽ ስመጣ ደግሞ ነው ዘፈ ጫርሶ እዚህኛው ስንመጣ ደግሞ ኮመን የማን ነው 8 እና ወደዚህ ስመጣ ደግሞ አሪፊ ነገር ያዙልኝ ያዝ 14 እና 15 ምን ግሬት ኮመን ፋክተር እሺ 14 አካፋዮች ተዘርዝረዋል የ15 አካፋዎች ያውና ተዘርዝረዋል የጋራ አካፋዎቻቸው እና ናቸው? መጀመሪያ የጋራዎቻቸውን ማወቅ ያስፈልጋል ከዛ ትልቁን እንፈልጋለን ይሄው አንዴ ለመልሳችሁ ወደኋላ ልክ እንደዚህ መጀመሪያ መዘርዘር ከዛ የጋራ የጋራ የሆኑትን መምረጥ ከዛ በኋላ ትልቁን መምረጥ ሶስተኛው ስቴፕ እና ይሄው የ14 እና የ15 የጋራ የሆነው ማን ነው አንድ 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 ሌላ የለም የለም ሌላ እየሰማችሁ ነው ወደ ተማሪዎች አይዞ ነቃ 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 ይደቃ ፈል ስለዚህ እዚህ ላይ ምን አንድ አሪፍ ነጥብን እንይዛለን ያ ስለዚህ ለና ጂሲኤፋቸው የነዚህ ያስቆጥሮች 15 እና 14 ጂሲኤፋቸው አንድ ነው እንምጣ ዜጋ ምን አለ መሰዳችሁ ምን አለ መሰዳችሁ ዘ ኦፍ ቱ ናቹራል ነምበር ኢዝ ዋን ዋን ከሆነ ግሬት ኮመን ፋክት የጋራው ትልቁ አካፋያቸው የሁለት ቁጥሮች ማለት ነው አንድ ከሆነ ምን ይባላል ዘ ነምበር ሪላቲቭሊ ፕራይም ነምበር ይባላሉ አንጻራዊ ብቸኛ ቁጥር ማለት ነው ራቲቭ ፕራይም ነምበር ማለት በአማርኛው ስንገልጾ አንጻራዊ ብቸኛ ቁጥሮች ይባላሉ ሌላ ምሳሌ ልጨምርላችሁ ሰባት እና ስምንት ለምሳሌ ብንወስድ አሁን የሰባት አካፋዮች እነማን ናቸው አንድ እና ሰባት የስምንት አካፋዮች አንድ ሁለት ስምንት የጋራዎቹ እነማን ነማን ናቸው ሚባል አንድ ብቻ ነች ሰባት እና ስምንት ኢራቲ ፕራይም ነምበር ናቸው ማለት እርስ በርሳቸው አንጻራዊ ብቸኛ ቁጥር አንዱ ከአንዱ አንጻራዊ ስለ እነዚህ ስለ ሁለት ነጥቦች በሚቀጥለው ውይይታችን በደንብ ብንወያይ ሳይች አሁን መልላችሁ ፈልጌ ነው አሁን ኤልሲኤም እና ጂሲኤፍ በምን መልኩ እንዳገኘን ተማር ባጭሩ ይሄ ፓርት እነዚህ እዚህ ጋር ያሉ ሁለት ነጥቦች እቺ ነጥብ እና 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 ይሄ ነጥብ ሰብታይትሎቹ ማለት ነች እነዚህ ወጎች ወይም ውይይቶች ምን ያስተምራሉ መሰላችሁ ሌላውን መንገድ ምንን ጂሲኤፍ እና የምንፈልግበት ሌላኛውን መንገድ እንድናውቅ መንደርደሪያ የሚሆኑ ነጥቦች ናቸው ስለዚህ ይሄ ፓርት ደግሞ በጣም ደስ የሚል ስለሆነ ባልተሰራች አእምሮ በደንብ አድርገን በክፍል ሶስት ልምጣበት እንደዛ ይሻላል ሺ ፕራይም ነምበርን ግን በደንብ ያዟት እሷን ነገር ከፕራይም ነምበር ጋር ደግሞ እንዳታጋጫት ፕራይም ነምበር ማለት እና ሪላቲቭ ፕራይም ነምበር ይለያያሉ ተማሪዎች ፕራይም ነምበር አንዲት ቁጥር በራሷ በግሏ ፕራይም ነምበር ነች አይደለችም ብለን እንገልጻታለን ፕራይም ነምበር በባለፈው ውይይታችን ፕራይም ነምበር ማለት የዛ የቁጥር ኢንሴት ኦፍ አካፋይ አንድ ራሱ ብቻ የሆነ ፕራይም ነምበር ይባላል ለምሳሌ 3 7 13 11 የመሳሰሉት ሪላቲቭ ፕራይም ነምበር ሲባል ግን ሁለት ቁጥሮች ናቸው ጥንድ ሆኖ ነው የሚሰጧቸው ጥንድ ሆኖ አንዱ ለአንዱ ሪላቲቭ አንጻራዊ ብቸኛ ነው ወይ ነው እጭን ኮታን ኮታ በደንብ ያዙ መምር ነኝ